ያኔ ምን አረጉ ይላል? እስራኤልን መጣቸው፣ ታቦቱንም ማረኩት፣ ወሰዱና ዳጎን ቤት ከተቱት፣ እስራኤልን ከምድር ገጽ አሳደዷቸው ይላል። ክፍሉን ግቡና አባረሩ። እልልታ አለ፣ ይጨፈራል፣ አለ እጄ ተጨፈረ። እግዚአብሔር አለ ወይ ቤትሽ? እግዚአብሔር አለ ወይ ቤት? እግዚአብሔር አለ ወይ? ደስታችሁ ተወስዷል፣ እልልታ ተወስዶባችኋል። የላችሁም፣ የላችሁም። እውነት እንነጋገር እያላችሁ የላችሁ። ስለዚህ ምን አድርጉ? ወደ እግዚአብሔር ተመለሱ፣ ጩሁ፣ አልቅሱ፣ ዋይ በሉ። ያኔ የተወሰደ ጤንነት ይመለሳል። ያኔ የተወሰደ የጸሎት ህይወት ይመለሳል። ያኔ ሰይጣን የበዘበዘው በሙሉ እጥፍ ሆኖ ይመለስልሻል። ኧረ ሃሌሉያ! አይናችሁ ፊት እልልታ የጠፋ አይደለምን? ዘሩ በምድር ውስጥ በሰበሰ፣ እህሉም ደርቋል፣ ጎተራዎች ባዶ። ትሰራላችሁ፣ ባዶ ጎተራችሁ፣ ባዶ እጃችሁ፣ ባዶ ከጧት እስከ ማታ ትሮጣላችሁ፣ ባዶ ባዶ ናችሁ፣ ባዶ ናችሁ። ትሰማላችሁ? የይሁዳ ቤት እስራኤል ስሙ፣ እናንተ ሽማግሌዎችም ስሙ። ከማንም በላይ ትሮጣላችሁ፣ ግን ባዶ ናችሁ። ተበልታችኋል፣ ባዶ። ያ ብቻ አይደለም ማለት ባዶነት ብቻ፣ ጎተራችሁም ፈርሷል ይላል። ዝቅ ብላችሁ ተነቡ። ጎተራው ምን ሆኗል? ሰይጣን አፍርሶታል። ድካም ብቻ። እራሳችሁን ይኸው፣ እዚህ ያላችሁ ሴትና ወንድ ልጆች በሰው ሀገር ላይ ምን ሆና ነው ፓስተር እዚህ መጣ እንዲህ አይነት ስብከት የምትሰብከው እንዳትሉ። ድካም ብቻ የሆነባችሁ። ትሰራላችሁ ባዶ፣ ትለፋላችሁ ባዶ። ቤታችሁን ይኸው፣ ትዳራችሁን ይኸው፣ ልጆቻችሁን ይኸው፣ እራሳችሁን ይኸው፣ ዘመናችሁን እድሜያችሁን ይኸው። እዩ፣ ሰይጣን የበላባችሁ እዩ። እግዚአብሔር እንዲህ አለ፣ የተበላውን አይቻለሁ፣ የተበላውን እድሜ አይቻለሁ፣ የተበላውን ጤንነት አይቻለሁ፣ ልመልስ እፈልጋለሁ። ግን ምን አድርጉ? ጩሁ። እግዚአብሔር አምላክ ስለሆነ ምን ይፈልጋል ብትሉኝ፣ መለመን ይፈልጋል። የአምላክ ባህሪ ነው። አምላክ ስለሆነ መለመን ይፈልጋል። መለመን ብቻ አይደለም፣ መመለክ ይፈልጋል። እግዚአብሔር መመለክና መለመን ይፈልጋል፣ መጠየቅ ይፈልጋል እንጂ አልቅሱ ጩሁ ሲል የእኛንማ አይጠጣው፣ የእኛማ አይጠጣው። አስቡ፣ ልጆቻችሁ አጥፍተው ስትገርፏቸው ምርር ብለው ሲያለቅሱ አንጀታችሁ ምን ይሆናል? ስፍስፍ ይላል። ሶፍት ቶሎ ፈልጋችሁ እንባውን ጥርግርግ አርጋችሁ ሁለተኛ እንዲህ እንዳታረግ ብላችሁ መልሳችሁ አቀፍ ታረጋላችሁ አይደል? እናንተ ሰው ሆናችሁ አንጀታችሁ ስፍስፍ ካለ ሰማይና ምድር የገዛ ሁሉን የሚችለው ጌታ እንዴት አንጀቷ ይሰፈሰፍ ይራራል? ውይ አባቴ ብለሽ ስታለቅሽ፣ አባቴ ብለሽ ስታለቅሽ ይራራል። ምልስ ይላል፣ ይመጣል፣ ቤትሽ ይመጣል፣ ቤትሽ ነገር ሊቀየር፣ ታሪክ ሊቀየር፣ ጤንነትን ሊመልስ፣ የተወሰደብህን እጥፍ አድርጎ ሊመልስ ይመጣል። ያስለቀሰን ሊያስለቅስ ይመጣል። የተወሰደብን እጥፍ አድርጎ ሊመልስ ይመጣል። ግን ከአንተ ምን ይጠበቃል? ዋይ ብለህ እርር ብለህ ልጁ እርር ብሎ ሲያለቅስ አንጀታችን ስፍስፍ እንደሚል እርር ብለህ ለፊቱ እንድናለቅስ ይፈልጋል።